የለማና ገዱ ወደ ማዕከላዊ መንግስት መምጣትና አንዳንድ ነገሮች ሰርጸ ደስታ በትላንትናው የለማና ገዱ ሹመት ብዙ ህዝብ ቀዝቀዝ ባለ ስሜት ግን የተቀበለ ይመስላል። እንብዛም የተከፈው የተደሰተም ያለ አይመስልም። ጥሩ ነው። ብዙ ከተበቀን የተበቀነው ነገር ሳይሳካ ሲቀር ችግር ይፈጠራል። ብዙም ከተቃወምንም ከጅምሩ መልካም ሊሰራ የታሰበው ልናበላሽ እንችላለን። ይሄ ሹመት ከብዙ ተውረድ በኋላ በመሆኑ ቢያንስ የሆነ ጥሩ አላማ ይኖራል ብለን ተስፋ እናደርግ። ያማራው ክልል ፕሬዝዳንት ጎበዝ ነው እያሉ ያወሩለታል። አዲስ የመጣው የኦሮሞ ክልል ፕሬዝዳንት ምን ያህል ጎበዝ እንደሆነ እንጃ። የኦሮሚያ ክልል ችግሮች ደግሞ ከሁሉም የከፋ ነውና የክልሉን ችግር ለአዲስ ሰው ማስተካከፍም ልክ ላይሆን አይሆንም። አዲስ የምለው ለቦታው እንጂ ተሿሚው በክልሉም በፌደራልም ከፍተኛ የሥራ ኃላፊነት ላይ እንደነበር ሳላውቅ ቀርቼ አይደለም። ማዕከላዊ መንግስቱም ትኩረት ሰጥቶ ያግዟል የሚል እምነት አለኝ። የለማም ወደዛ መሄድ ለዚሁ ታስቦ ይሆናል። ግን እንደተለመደው የክልሉን ጉዳይ የራሱ በሚል ከተወ ችግር ነው። ለማ በመከላከያ ሚኒስቴር ምን ሊሰራ ነው? አንዳንዶች ጭራሽ መከላከያውን በኦሮሞ ለማስያዝ ነው የሚል ትችት ሲያቀርቡ አይቻለሁ። ለኔ ይሄኛው ስጋት ሊያውም ከለማ ጋር አይታየኝም። የኔ ጥያቄ ለማ እዚህ ቦታ ምን ሊሰራ ይችላል ነው። እኔ እስካሁን እንደታዘብኩት እንደውም ይሄ ቦታ የሚሰጠው ዝም ብሎ ስልጣኑን ብቻ ይዞ ለሚቀመጥ ሰው ነው። ይሄ ቦታ የሚፈልገውም ያለ አይመስለኝም። እንግዲህ ለማን ወደዚህ ቦታ ማምጣት በእርግጥም ታስቦበት የሆነ ስራ ለመስራት ከሆነ ጥሩ ነው። መከላከያው አዛዡ ብዙ ነው። ከጠቅላይ ሚኒስቴሩ ቀጥሎ በዋናነት የኢታማዦር ሹም የሚመረው የአንድ አገር መሪ የመከላከያውን ኃይል የማዘዝ ስልጣን የሁሉም አገሮች አሰራር ነው። በሌሎች አገሮች የመከላከያ ሚኒስቴር ምን ያህል ተጽዕኖ ፈጣሪ እንደሆነ አላውቅም። በኢትዮጵያ በተለይ የወያኔ ዘመን ግን የመከላከያ ሚኒስቴር ምንም ማለት አይደለም። ምናልባት በደርግና ንጉሱ ዘመን ጥሩ ሊሆን ይችላል። ኢትዮጵያ የሀገር መከላከያ አላት ተብሎ በብዙ ኢትዮጵያውያን ዘንድ አይታመንም። መከላከያው ከጅምሩ ስሙ ኢህአዴግ ነው። የኢትዮጵያ መከላከያ ኃይል ሙሉ በሙሉ ወድሞ የኢህአዴግን ስልጣን ለመጠበቅ በተዋቀረ ኃይል መተካቱ ግልጽ ነው። እስከ ቅርብ ጊዜ ሰው ወታደር ሲያይ ኢህአዴጎች መጡ ነው የሚለው። በእርግጥም የመከላከያ አዛዦች የፓርቲ ስልጣን ያላቸውና በየፓርቲው ስብሰባ የሚካፈሉ ነበሩ። አሁን አብይ በአዲስ መልክ አደረጀ ነው የሚለው እንዴት እንደሆነ አላውቅም። ያም ሆኖ በመሰረታዊ አደረጃጀቱ አልተማመንበትም። መከላከያ መሰረት ሲኖሮ ምን እንደሚያደርግ በግብጽ ሙባረክ ሲወርዱ ከዛም በኋላ ግብጽ ተደጋጋሚ የመሪዎች ቀውስ በገጠማ ጊዜ ሁሉ አገሪቷንና ህዝቡን ከጥፋት የታደገው መከላከያ ነው። በተመሳሳይ ሰሞኑ በሱዳን ያየነው እንደዛ ነው። ቀጥሎ አምባገነናዊ ወታደር መንግስት እንኳን ቢሆን መከላከያው አገራዊ መሰረት ላይ ስላለ በአገር የመጠበቅ ኃላፊነቱን ይወጣል። ኃይለ ሥላሴ ከስልጣን ሲወርዱ በወቅቱ የነበረው የኢትዮጵያ መከላከያ ሰራዊት በመሆኑ የቱንም ያህል ቀውስ ቢፈጠር ያው የኃይለ ሥላሴ መከላከያ በደርግ ስልጣኑን ወደ ራሱ አድርጎም ቢሆን ቀጥሏል። የአሁኑ የኢትዮጵያ መከላከያ የተባለው አደረጃጀት ግን እንጃለት ኢህአዴግ ቢወድቅ አብሮ ሊናድ ይችላል የሚል ስጋት አለ። አገር አንድ ችግር ቢደርስባት አንዱ ሱዳኖች በትረ መንግስቱን ተቆጣጥረው ለጊዜ ሊመራ የሚችልበት ቁመና አለው ብዬ አላምንም። ይሄ በኢትዮጵያ የዘር ፖለቲካ ምክንያት መሰረቱ ስለጠፋ እንደ ኢትዮጵያ የሚያስም ምን ያህል አዛዦች እንዳሉ አላውቅም። ግን ችግር አለ። እንግዲህ ለማይን ለማከም መጥቶ ከሆነ እንጠብቅ። አብንና ኦነግ ሰሞኑን የሰጠሁት አስተያየት ተከትሎ ስለ አብን አንዳች ነገር ሳትናገር ኦነግን ብቻ ትኮንናን የሚል ነው። ውድድሩ ራሱ ለኔ የሚገርም ነው። አብን ከኦነግ ጋር ማወዳደር አሁን እውነት ላለመቀበል ካልሆነ አብንና ኦነግ ሊወዳደሩ አይችሉም። ሲጀምር ብዙዎች ያልተረዱት ነገር የአብን በአሁኑ ፖለቲካ ያለውን ሰላማዊ ተጽዕኖ ፈጣሪነት ነው። አብን ውስጥ ያልበሰሉ ሰዎች አሉበት፣ ግን ለአገርም ሆነ ለማንም ስጋት አይደለም። ይልቁንም መንግስት ራሱ እየተጠቀመበት ያለው ቡድን ነው። በተለይ በለጠ የሚባለው የአብን ቡድን ምክትል በብዙ አጋጣሚ አሁን ያለው የአብይ አመራር ሲጠቀምበት እናያለን። አብን የአማራ ብሔር ወኪል ነኝ ብሎ የተደራጀ ቡድን ነው። ሆኖም በዜግነት ፖለቲካ የሚያምን ነው። እንደውም ከማንም በላይ ለዜግነት ፖለቲካ በተግባር እየሰራ ያለና ብዙ ጥያቄዎችን የሚያስነሱ ጉዳዮችን ትኩረት እንዲሰጣቸው ያደረገ ነው። አሁን አብን ስጋት እየሆነ የመጣው በእርግጥም ለኦነጋውያን ነው። ስለ አብን እኔም ከዚህ በፊት ተችቼ ነበር። አሁንም ውስጡ ያልበሰሉ ሰዎች አሉ፣ ወይንም ችግር ያለባቸው ሊሆኑ ይችላሉ። መሰረታዊ ፍልስፍናን በዋናነት የሚመሩት እንደነ በለጠ የመሳሰሉት ግን ትልቅ አስተዋጽኦ በተግባር እየሰሩ ነው። አብይ ራሱ ለማስተማሪያነት እየተጠቀመባቸው ነው። የሚገርመው ስህተት ሲሰሩ ራሱ ትክክል አይደላችሁም ተብለው ይነገራቸዋል። ለማስፈራራት ወይም በጥላቻ ሳይሆን እንዲጠነክሩ በማሰብ ነው። አሁን አብን እየተከተለ ያለው ፖለቲካ በተለይ በእነ በለጠ የሚካሄደው ዜጎችን ሙሉ መብት እንዲኖራቸው ነው።
በእርግጥም በተግባር ይሄ እንዲሆን ያደረገ ያለው ብቻኛው ቡድን ማለት ይከላል። እንደ አብነምነት ሁሉም ቦታ ዜጎች በሚኖራቸው ድምጽ ስልጣንና መብታቸው ይከበር ነው። ይሄ አሁን ላለው የዘውግ ፖለቲካ አደጋ ነው። ለዛም ይመስላል በልጅ አመካኝቶ አይነት አብነን ሁሉም ያፍ ማማሽ ያደረገው። እነት እንደ አብን አከሄድ አዲስ አበባም አዳማም ሐዋሳም ድሬዳዋም የነዋሪዎቻቸው ናቸው። ምናልባት ያያስኩት አማራውን ነው በሚል ሊመስል ይችላል፣ ግን ከዛ በላይ ነው። የሆነ ሆኖ በየቀኑ የጠቅላይ ሚኒስቴር አማካሪ እስከሚመስሉ ድረስ በሰላማዊና በሰለጠነ መልኩ የኢትዮጵያን ፖለቲካ በተግባር እያሳደገ ያለውን አብን 50 ዓመት በጸረ ኢትዮጵያዊነት የዘረኝነትና ጥላቻ ፖለቲካ የመረቀዘውን ብዙ ህዝብም እየበከለ ያለውና አሁን አገር ታጥቆ በወንብድና ተግባር ከተሰማራው ኦነግ ጋር ማወዳደር አይቻልም። አብን ከፌደራልም ሆነ ከክልሉ ጋር ጸብ የለበትም። ሲያጠፋም ተው በተባለበት የሚቆም ነው። ይህን ወዶ ብቻም ሳይሆን ግዴታውም ጭምር ስለሆነ ነው።